ጤና ይስጥልን እንደምን አላችሁ? ጤና ይስጥልን እንደምን አላችሁ? እሺ እዚህ ጋር ያለው የሰበሰብ ኃይል ወይንም የወታደር ሰበሰብ እዚህ ጋር በተገኙበት ወደ አማራራቸው سنልፍ እስኪ አንድ የቃለ መጠየቅ መልልሱንን ፈቃደኛ ለመሆኑት እስኪ መጀመሪያ ማረጋጋጫ እንፈልጋለን። አዎ ፈቃደኛ ነኝ። ኦኬ ፈቃደኛ ከሆንክ በጣም ጥሩ። ደስ የሚያሳይ ነገር ነው። ወደ ትግል አላማ እንደዚህ ተሰባስባችሁ ትግልን ለመጀመር ያስፈልጋችሁ ዋናው ምክንያት ምንድነው? እኛ ንጹህ አማራ ነን። እኛ ወደዚህ ትግል እንድንገባ የተደረግነው ተገደን ነው። ወደ ትግሉ እንድንገባበት የተደረገው የአማራ የማንነት ጥያቄ ስንጠይቅ አንቀጽ 39 ንዑስ 5 ላይ መንግስት ባወጣው መሰረት የአማራ የማንነት ጥያቄ ጠይቀናል። ለነገር ግን ይሄው ውሃት አላማና ስትራቴጂ አማራንና ኦርቶዶክስን ለማጥፋት ወይም የአማራን ዝርያት ለማጥፋት የታሰበና የታቀደ በመሆኑ የአማራ የማንነት ጥያቄ መመለስ ሲቻል የአማራን ህዝብ ቆመጥና ብሬን ታንክና መትረጊስ ይዘው የአማራን ህዝብ መግደል መጨፍጨፍ ተጀመረ። ከዛን ባሻገር እሄነን አማራ ነኝ የሚል ሰው በጉልህ እየለቀምን እንገላለን ተብሎ በትግራይ ተወላጆች በህወሓት ባለስልጣኖች እና አሁንም በትግራይ ብሔራዊ ደህንነቶች እሄን ያማራ ንጹህ ተወላጅ ህዝብ ማሳደድና መያዝ መግደል ማሰር ጀመሩ። አማራጭ ስናጣ ተገደንኛ ከመሞት ወይስ ላለመሞት ውሳኔያችን ወስነን አሁንኛ በዚህ በጫካ ላይ የግድ አስፈላጊ የሆነ ምላሽ ለመስጠት ተገደንኛ ወደ ጫካ ላይ ገብተን አሁን የትጥቅ ትግል መስርተን ለ25 ሚሊዮን የአማራ ህዝብ ቢቻል ማድረግ ያለብንኛ በቅርብ ቀን ይሄ የአማራ የማንነት ጥያቄ ወይም የአማራን የማንነት ጉዳይ አማራው የአማራው ህዝብ በራሱ ፍላጎት ወደ አንድ እንዲመጣ የማድረግ ስራ መስራት ነው። እንሰራዋለን ብለን አስበንም ነው ስራ የጀመርነ እና አጀማመራችንም ይሄ ነው። እሺ አጀማመራችሁ ይሄ ነው፣ ደስ ይላልኝ። ነገር ግን ማለት ነው የማንነት ጥያቄ ጥያቄዎች መሆናችሁና የሰራዊቱ ስብስብ አስደስቶኛል። የማንነታችሁን ለመግለጽ ሞክራችኋል። የማንነት ጥያቄያችሁ ሊመለስላችሁ ቢችል አመለካከታችሁ ለወደፊት ያላችሁ የትጥቅ ትግል ለወደፊቱ ቀጣይነቱስ ምን ይሆን ነው? የማንነት ጥያቄው ህወሓት ከተከዘ ወደዚህ ለአማራ ህዝብ እንመልሳለን ተብሎ የማይታሰብ ጉዳይ ነው። የህወሓት መሰረታዊ ሐሳቧ የኦርቶዶክስ እምነትንና አማራን ማጥፋት ስለሆነ ያን ስትራቴጂ ወደ ኋላ ተመልሳ ከተከዘ ወደዚህ ለአማራ ሰጣለሁ ብላ እማታስብ መሆኑ ይሄ በእኛ አረጋግጠን ያው አድረናል። ማንኛውም የአማራ ህዝብ ይሄም መሆኑን ለይቶ እንዲያውቅልንና አሁንም ቢሆን እኛ ሐሳባችን የአማራ የማንነት ጥያቄ ብቻ ሳይሆን አቅማችን እየጎለበተና አቅማችን እየጠነከረ ሲሄድ አንዲት ኢትዮጵያ እንጂ የተብተነተነችና ድራሿ የጠፋ ኢትዮጵያ እንድትሆን ፍላጎትም የለንም፣ አላማችንም ይሄንም አይደለም። የብሔር ብሔረሰቦች ጥያቄ፣ የኦሮሞና የአማራ ህዝብ ጥያቄ አጠቃላይ ሙላው ድሮ እንደነበረችው ኢትዮጵያ አንዲት እንድትሆን ፍላጎት አለን፣ ራዕያችንም ይሄ ነው። ለነገር ግን እኛ አሁን ባለን አቅም ጉዳይ የተነሳንበትን መሰረታዊ ጉዳዩ ጥያቄው የተነሳ የአማራ የማንነት ጥያቄ ስለሆነ መነሻችን በአማራ የማንነት ጥያቄ የነጻነት ታጋይ ብለን ነው የመሰረትነው። አሁንም ማንም ረድቶን ወይም ማንም አግዞን ሳይሆን አማራነታችን አስገድዶን የአማራ ክብር ተገፎ የኦርቶዶክስ እምነት እንዲጠፋ ተደርጎ
የተዘመረበት ጉዳይ አሳስቦን ይወጣን እንጂ ትግላችን እኛ እስከ መጨረሻው ድረስ የአማራ የማንነት ጉዳይ ቢመለስም አጠቃላይ የብሔር ብሔረሰቦች ጥያቄ ካልተመለሰ አቅማችን እየጎለበተና እኛ ጥንካሬ እየፈጠርን በሄድን ጊዜ ኢትዮጵያ አንዲት እንጂ ሁለት እንደማትሆን የማድረግ ስራ ለመስራት ነው ሀሳባችን። እሺ፣ በጣም ጥሩ። በዚህ ንግግር ላይ ለሰጠኸኝ ቃለ ምልልስ ከልብ አመሰግናለሁ። ወደ ዋናውና ወደ አስቸኳይ ለሆነው ጊዜያዊ ጥያቄ ገባለሁ። አሁን ላይ በተሰጠው በኮማንድ ፖስቱ አስቸኳይ ጊዜ አዋጅ ምን አስተያየት አለህ? ይሄ በጣም አስቂ ነው። ምናልባት ያልተማረ ህዝብ አሁን ባለንበት ሰዓት ያልተማረ ህዝብ አለ ብዬ አላስብም። ይሄ አስቸኳይ ጊዜ አዋጅ ድሮ ህወሓት ሲመሰረት ደደቢት ላይ አምስቱ ነው የመሰረቱት እንጂ ዛሬ የታወጀ አዋጅ አይደለም። አሁን ባለንበት ጊዜ ጠቅላይ ሚኒስትር የመቃብር ዘበኛ አቶ ኃይለማርያም ደሳለኝ አነበበው ብላችሁ ነው እንጂ ይሄ ድሮ የወጣ ህወሓት መሰረቷን መስረታ ጠቅላላ የትግራይ ታላቂቱን ትግራይ ሲመሰረቱ የተመሰረተ አዋጅ እንጂ ዛሬ የጠቅላይ ሚኒስትር መለስ የመቃብር ዘበኛ አቶ ኃይለማርያም ደሳለኝ አነበበ ብላችሁ አይደለም። ይሄ ድሮ ነው። ይሄማ ባይሆን ኑሮ አንቀጽ 39 ንዑስ 5 ላይ ያነብ ነበር። ትክክለኛ የኢትዮጵያ ጠቅላይ ሚኒስትር ሆኖ በራሱ የሚተማመን ቢሆን የተጠየቀውን ጥያቄ አንቀጽ 39 ንዑስ 5 ላይ የማንነት ጥያቄ ይሄ ይነበብልን ሲባል ይሄን ማንበብ ወይስ ድሮ እና አቦይ እና አባይ ጸሐዬ ወይስ እና አቦይ ስብሐት ነጋ ያ ደደቢት ላይ የተጻፈውን ነው ማንበብ ያለበት? ይሄ የድሮውን አውጥተው ፈርፍረው ከአቶ መለስ ምናልባት ወይም ሱሪ ኪሹ ወይም ከፖስታው የነበረው ነው እኮ ያነበበው እንጂ ይሄ ትናንትና አይደለም። ይሄ የፖስት ኮማንድ ይሄ ዛሬ የዛ እንዴት ነው? ይሄ ጥያቄ ለእኔ አዲስ አይደለም። ጥሩ። ይሄን ጥያቄ ያው